አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁ የቻናላችን እቅራ እስላም ሚዲያ ተከታታዮች በእያላችሁበት ሰላማችሁ ይብዛ ይያል አዳዲስ ዳዋዎች ናሽዳዎች እንዲሁም ወቅታዊ እስላሚክ ዜናዎች ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ ሁሉን የፈጠረ በልቡ እንዳሻ ከተተኛ አምላክ አጋር የማይሻ ውሃ ምድር ባህር ሙሉ የለሻቸ ረቂቅ እጅግ ታላቅ አሐድ አላህ ብቻ ብሎ የተገዛ አንድ ባሪያ በሻ ልዑል ሆኖ ማየት በስተመጨረሻ እንዴት እንደነበር የቢላል ሕይወቱ ምንኛ ይደንቃል የጽናቱ ውጤቱ ጥቁሩ ሀበሻ የቢላል እናት ከቤኑ ሽሙጎሳ ለአንድ ባሪያ ናት። ልጁም እንድናቱ ባሪያ ሆኖ ሲኖር አንዳች መብት የሌለው ከመረገት በቀር ነገን የማያለም የውመያ ባሪያ እረኛ የነበር የግመልያ አህያ የአላህ መልእክተኛ የነቢዩ መምጣት ወሬው ተዳረሰ በእያንዳንዱ ቤት በመካ አካባቢ እያነጋገረ የወቅቱ ርዕስ መሆኑ ተጀመረ። የቁረይሽ ነገር ታላቅነት ንዶ ሙስሊምን ለማንገስ ጣውታትን አስግዶ መሆኑ የገባቸው የነቢዩ ዓላማ መዶላት ጀመሩ በየቤቱ አድማ። በተለዩ መያ ኢብን ኸሊፋ ነበር በቤቱ ሰብስቦ ሲራ የሚያስተባብር። በዚህ ጊዜ ቢላል ብዙ ነገር ሰማ ያመዛዘነ ይህን አጉል አድማ። የአላህ መልእክተኛ ጣውታችን ንቆ ነቢይ ነኝ ቢልም ራሱን አልቆ እውነተኛ ሰው ነው ውሸት ባፋ ይዞ ታማኝ ወታነጸ መልካም ስነ ምግባሩ ለሰው ችግር ደራሽ አዛኝ ልብ ያለው ጉድለት የሌለበት ፍጹም ሙሉ ሰው ነው እያሉ ሲያነሱ በአድማቸው መካከል እንደ ዋዛ ይሰማል ጆሮ ሰጥቶ ቢላል። ነቢዩ ተከታይ ከቶ እንዳያገኙ የሚያደርጉበትን መፍትሄ ሲመኙ ቢላል ይገርመዋል የዚህ ሴራ ጥንስስ እንዴት ሁለት ምላስ ይኖራል በአንድ ራስ። ነቢዩ ሙሐመድ ጥሩ እንደሆኑ በውይይታቸው ሁሉም እያመኑ ታዲያ ለምንድነው አድማ ማስፈለጉ እያለ በርጋታ አሰበወጉ። አንድ ቀን ወሰነ ነቢዩ ዘንድ ሄዶ ለእስላም እጁን ሊሰጥ ሌላ ሁሉ መክዶ። የሐሳቡን ፈጸመ በይፋ ገለጠ ከምንም ከምንም እስላምን መረጠ። ወሬው ተሰማና የቢላል መስለሙ አሳዳሪው ጌታ የኡመያ ደሙ ፈላ ገነፈለ በእጅጉ ተቆጣ በሱ ባሪያ መስለም ይሁነውን አጣ። በጣም ተናደደ በጣም ተበሳጨ ቢላል በመስለሙ እሱ እየተቆጨ ቢላልን ሊቀጣ ቃል ገባ እየማለ ፀሐይ ተመልሳ አትጠልቅም እያለ እጅጉን አሰረው ከጋላ ሸዋ ላይ ከደረቱ አስጭኖ ቋጥኝ ቋጥኝ ድንጋይ በጣም ደበደቡት ገረፉት ሲበዛ ጣዖትን እንዲያመልከውን ኑዛ። ቢላል ግን በፍጹም ከአሐድ በስተቀር ካፉ ሌላ አይወጣም እንዴት ብሎ ይናገር። የቁረይሽ መሐመድ እጅግ ተናደዱ ሀፍረት ሆነባቸው ቢላል አካሄዱ። ያለ ርኅራሄ በሳት እያጋሉ ተኮሱት ገረፉ ጣወጥራ እያሉ ቢላል መለሰ ሻይልም ማፌ አሐድ ብዬ ልሞት ላላ ተሰይፌ። አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ ነፍሱን ስቶ እስኪወድቅ ሺ ቢቀጠቅጡት አልቻሉም ሐሳቡን ምንም ሊያስለውጡት። በጣም ተበሳጭተው ተስፋ እየቆረጡ ድንገት አቡበከር ከቦታው ላይ መጡ። አምላኬ አላህ ነው ስላለ አንድ ሰው እንዲህ ማሰቃየት ምን ይሉት ክፋት ነው።
በልከገዛህ በክፍያ ጨምሬ ከፍዬ ልውሰደው ገንዘብ ክንጎትሬ አሉት ነው ብያ ለባሪያ ሳትለሪው ለእስልምናው ጠላት ደመኛ መሰሪው ኡመያ መለሰ በጣም ጥሮ ገዛኝ በከንቱ ከሚሞት እኔም ገንዘብ ላገኝ አቡበክር ገዝተው ቢላል ወሰዱት ወዲያው ነፃነቱን በደስታ አወጁለት ለአላ መልእክተኛ ነፃ የመውጣቱን አቡበክር ገልጸው ደስታ ሞላው ቤቱ በመዲና ስደት አንድ አዛን አድራጊ መኖር ስላለበት ሆኖ አስፈላጊ ዘር ቀለም የማይለይ አድሎ የሌለበት ነፃነት አልባሹ የእስልምና እምነት ከባርነት መዞ ከትቢያ ፈልጎ ቢላልን መረተው ሙአዝን አድርጎ የቁረይሾችና የሙስሊም ልዩነት እየከፋ ሄደ ወደ ምድሩ ጦርነት በሙስሊም ተከታይ በነቢላል ዘመድ እልቂትን የሚሻት ፍሳት የሚያነድ ዕቅበት የሚባለው ጨካኝ ሰው አውሬ ኡመያን ሰው መሃል አዋርዶ በወሬ በሙስሊም ሕዝብ ላይ ሰይፉን እንዲያነሳ ወደ ኋላ እንዳይለ ነፍስ እንዳይሳሳ የግድ አስገደደው ተነሳ ሊዋጋ ፍልሚያው ተጀመረ የለም እንዳይነጋ ወጣ ካፎቱ ሰይፍ ተመዘዘ ሰው አንገት ለአንገት እየተያያዘ ወይ መግደል ወይ መሞት የለው ሌላ ምርጫ እናት ወዳይ ገቡ ይጠፋል ማምለቻ ምድር ኩና ስትሆን የደም ጎርፋ በላ የዚህም የዚያም ሲቀር ወድቆ የሰው ገላ ሰይፍ ላይ ሰው ሲከች አንገት ሲከለበስ የረጋባ ሸዋ ቧራ ሆኖ ሲጠስ አላሁ አክበር አላህ አላሁ አክበር አላህ አሐድ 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 እያለ ሙስሊሙ በእምነት ፍቅር ሲምር ያኔ ፊቱ የሚቆም እንደሚያለውን ነጩ ሰይፍ ሲከላ አንገት መሬት ሲወርድ አላሁ አክበር አሐድ ትላንት የቢላል ጦት ዛሬ ግን የሙስሊም የሁሉም መፈክር መሆኑን ያወቀው ኡመያ በብልጠት ሞት ሳይቀድመው እጁን አስበ ለመስጠት አብዱራህማን ማርኮት እጁን ይዞ ሲሄድ ፊቱ ተደቀነ በድንገት አንድ ወንድ ይህ ሰው ቢላል ነበር የትናንቱ ባሪያ አብዱራህማን ዞር በል ፈቀቅ በል ወዲያ አለ ቢላል ነበር ሰይፉን አዘጋጅቶ የኡመያን አንገት ለመከንተስ ዋቅቶ ተው ቢላል አይሆንም ይሄ ምርኮኛ ነው አለ አብዱራህማን ኡመያን ሊያስጥለው ቢላል ተናደደ እጅግ ተበሳጨ ኡመያን ለመግደል እየተወራጨ ይኸው አብዱራህማን ያልደረቀ ደም ነው የእኔም ያንተም ወንድም በሰይፍ የገደለው እምልልሃለሁ ክዳነ ኡመያ ነፃነት አልሸም ምንሁን ባሪያ ቢላል አጋዥ ጠራ እናንት ወንድሞቼ የክህደት መሪን ኡመያን አግኝቼ እሱ ነፃ ይሁን ቢላል ከእናንተ ውስጥ እኔ ባሪያ ልሁን አሁን ለሞት ልስጥ የዲን አጋዦቹ ኡመያን ከበቡ ዞር አለ አብዱራህማን ራቀ ካጠገቡ ቢላል ዘለለና በተጠማ ሰይፉ ከተፈው ኡመያን ያንን የሰው ክፉ أحدنا أحد أحدنا أحد أحدنا أحد أحدنا أحد الله أكبر أحد بلو تنترارا سيفون كفاتركو بلال في تبرا ከዱል በኋላ የአላ መላእክተኛ ቢላልን አቅርበው ልክ እንደ ጓደኛ የተረጋጋና የሰከነ ኑሮ በመልካም መግባባት በእምነቱ ተከብሮ አንተ የጀነት ሰው እስከ መባል ደርሶ በነቢ አንደበት ነበር ተሞግሶ ከነቢዩ ህልፈት በኋላ የነበሩት አቡበከር ሲዲቅ ቢላልን ወደዱት በሙአዚንነት እንዲዘልቅ ለመኑት በእምነት በጽናቱ ስለሚመኩበት ቢላል ግን አላቸው የልቦና አውጥቶ በፊት ሰቢልላህ ሊኖር ሁሉን ትቶ ማቀዱን ገለጸ በታላቅ ተማጽኖ ለአላ ለማተር ፍጹም ነፃ ሆኖ አቡበከር ሲዲቅ ሙአዚንነቱን ይዞ እንዲቀጥል ሞገቱት ቢላል ቢላል ግን አብርሮ እንዲህ ተናገረ እርሶ ነፃ ያወጡኝ ለአላህ ከነበረ በቃ ለአላህ ይስጡኝ ይፍቀዱልኝና ለኔ ከዚህ በላይ ደስታ የለምና ነፃ ሲያወጣሁ ለአላህ ብዬ ነው ብለው ፈቀዱለት ቢላል እንዳስበው በፊ ሰቢልላህ ከዚህ ቀን አንስቶ ኖሮ አለፈ ቢላል ለሙስሊም አብርቶ ኖሮ አለፈ ቢላል ለሙስሊም አብርቶ ቢላል ያበሻ ወርቅ ያበሻ እንቁ ኩራት መመኪያችን መሆኑን ወቁ እኛ ያበሻ ልጆች የሙስሊም ቀንድነን ነክተን ተክተን እንቁም አላህ ለሰጠን ዲን የባርነት ቀንበር ሰንሰለት በጥሶ
ህይወቱ ለአላህ አልበክብር አግዞ አሐርብ ያለፈ የሙስሊሞች አርማ የኛ በመሆኑ የቢላል ዓላማ አንድ ሆነን ለአንድነት አንድ እንደነበር ሩሃቸውን ዘግተው ለዓለም እንዳበሩ እንደ ቢላል ጽናትን ቁም ሳናቅማማ ነውና እስልምና ጀነት አድራሽ መኖሩ ዋኑ አትቦዝኑ አታክቱ ሙእሚን ከሆናችሁ ምንጊዜም ዘወትር የበላዮች ናችሁ የረሱልን መንገድ ፈርሳት ለኩ ያዙ ለማይለወጠው ለአላህ ተገዙ አትቦዝኑ አታክቱ ሙእሚን ከሆናችሁ ምንጊዜም ዘወትር የበላዮች ናችሁ የረሱልን መንገድ ፈርሳት ለኩ ያዙ ለማይለወጠው ለአላህ ተገዙ ለማይለወጠው ለአላህ ተገዙ ወኑ አሐዱ ለአሐድ ቢላል ኢብን ረባህን በጨረታ ወቅቱ የ7ኛው ክፍለ ዘመን መግቢያ ነው። ስፍራው ሂጃዝ በሚባለው የአረቢያ ምዕራባዊ ግዛት ውስጥ የምትገኘው የመካ ከተማ ናት። በዚህች ከተማ በተጧጧፈው ንግድ ገናና ስም ካፈሩት ነጋዴዎች አንዱ ኡመያ ኢብን ህለፍ ይባላል። ኡመያ በንግድ ተሰማርቶ ላሳየው ስኬት መንስኤው ከአያቶቹና ከማያቶቹ የወረሰውን የጣዖት አምልኮ በአጽንኦት መተግበሩ እንደሆነ የሚያምን ሰው ነበር። በሀብቱና በኑሮ ደረጃው ከብዙዎች የሚበልጥ በመሆኑ በእጅጉ ይኩራራ ነበር። በባርነት የሚያሰራቸውን አቅመ ደካሞችንም እንደ እንስሳ የሚመለከት የድንቁርና ሊቅ ነው። የኡመያ ድንቁርና በአምልኮም ላይ ይንጸባረቅ ነበር። እኔ ከባሮችና ከዝቅተኛ ሰዎች የበለጥኩ ነኝ። የማመልከው ጣዖትም ባሮቼ ከሚያመልኩት የእንጨት ጣዖት የበለጠ መሆን አለበት የሚል አስተርዮ ነበረው። በመሆኑም እንደ አምላክ የሚሰግድለትን ጣዖት ከወርቅ አሰርቷል። ኡመያ በባርነት ገዝተዋቸው ሌት ከቀን ይገለገልባቸው ከነበሩት ሰዎች መካከል አንዱ ቢላል ኢብን ረባህ ይባላል። ቢላል በመካ ከተማ የተወለደ ሳተና ነበር። ወላጆቹ በተለያዩ ወቅቶች ተፈንግለው ለባርነት የተዳረጉ ግለሰቦች ሲሆኑ ከሁለቱ አንደኛቸው ከኢትዮጵያ የተወሰዱ ናቸው። ቢላል ወደ ኡመያ ቤት የተወሰደው በባርነት ተገዝቶ ነው። ቢላል ወደ ኡመያ ቤት ከመጣ ወዲህ የጌታውን ትእዛዛት እየተቀበለ ከማገልገል አልወሰነም። ኡመያ በቤቱ ሳሎን ውስጥ ከቁረይሽ ባላባቶች ጋር የመዋየት ልማድ ያለው ቢሆንም ቢላል ጭውታቸውን ከቁም ነገር ሳይቆጥር ሥራውን ብቻ ይሠራ ነበር። አንድ ቀን ግን ቢላል ውይይታቸውን እንዲከታተል ያስገደደው ነገር ተከሰተ። በዚያች ቀን ኡመያና ጓዶቹ በሳሎን ውስጥ ሆነው በመካ ስለተነሳው አዲሱ ሃይማኖት እና ሃይማኖቱን ስለሚያስተምረው ነቢይ ይወያዩ ነበር። አዲሱን እምነት የሚያስተምረው ሙሐመድ የሚባል የበኒ ሐሽም ጎሳ ተወላጅ መሆኑን ተናገሩ። የሙሐመድ መልእክት ዋና ጭብጥ ጣዖት ማምለክን ተው፣ አንዱን አምላክ ብቻ ተገዙ የሚል እንደሆነ አሰመሩበት። በዚህም ንዴታቸውና ቁጣቸውን ገለጹ። ታዲያ ተወያዮቹ በዚህ እሳቤ የተናዳዱት በእኩል ደረጃ አልነበረም። ከእነርሱ መካከል እንዴቱ ጣሪያ ላይ የደረሰበት የቤቱ ባለቤት የሆነው ኡመያ ኢብን ህለፍ ነበር። ሙሐመድ አንዱን አምላክ ብቻ ተገዙ አሉ። ይህ ምን ማለት ነው? እኔና ባሪያ የሆነው ቢላል አንድ አምላክ ልንገዛ ነው ማለት አይደለም? እስቲ ይታያችሁ። እኔ የምገዛው ጣዖት ከወርቅ ነው የተሠራው፣ ቢላል የሚሰግድለት ጣዖት ግን ከእንጨት ነው የተሠራው። ሙሐመድ ይህንን ተውትና አንዱን አምላክ ተገዙ ሲል እኔና ባሪያዬን በእኩል ደረጃ ላይ ማስቀመጡ አይደለም? ይህንን አልቀበልም። ሙሐመድን እስከ መጨረሻው ድረስ እንታገለዋለን። የቁረይሽ ባላባቶች ይህንን ሲነጋገሩ ቢላል በወዲያኛው ክፍል ሆኖ በአትኩሮት ያዳምጣቸው ነበር። እነርሱ ውይይታቸውን አገባድደው ሲወጡ አሳዳሪው የሰጠውን ሥራ በሙሉ ልቡ መሥራት አልሆነት። በተለይም ሙሐመድ የሚፈልገው እኔና የእኔ ባሪያ የሆነው ቢላል እኩል ሆነን ለአንድ አምላክ እንድንሰገድ ነው የሚለው የኡመያ ኢብን ህለፍ ንግግር ሊያስቀምጠው አልቻለም። በመሆኑም ወደ ነቢዩ ሄዶ ስለ አዲሱ እምነት ሊጠይቃቸው ወሰነ። ነቢዩ ቢላልን በአክብሮት ተቀበሉት። ስለ ዲነል ኢስላም ዘርዘር አድርገው አስተማሩት። በዘሩም ሆነ በባርነቱ የማንም የበታች እንዳልሆነ ነገሩት። የሰው ልጆች ሁሉ በፈጣሪ ፊት እኩል መሆናቸውንና ለፈጣሪ ባላቸው ፍራቻ ብቻ እንደሚበላለቱ አስረዱት።
ቢላል ከነቢዩ በተማረው ሁሉ ረካ። በድንቁርና በተዋጠው የያኒዋ የመካ ከተማ ማህበረሰብ መካከል በባርነቱ የማይጠየፉት ቅን አሳቢዎች በመኖራቸው ተገመጠ። የነቢዩ መንገድ ተበዳዮችን ከጭቆና ነፃ ሊያወጣ የመጣ የአርነት ፍኖት ስለመሆኑ ደመደመ። በዚያችው ቅጽበት ሻሃዱ አን ላኢላሃ ኢለላህ ወአሽሃዱ አነ ሙሐመዱን ረሱሉላህ በማለት ሙስሊምነቱን አውጀ። ቢላል እስልምናን በተቀበለበት ወቅት ነቢዩ እምነቱን የሚያስተምሩት በሚስጥር ነው። የሙስሊሞችን ማንነት ለማወቅም አስቸጋሪ ነበር። ቢላልም እምነቱን በሚስጥር ጠብቆት ነበር። ይሁንና አንድ ቀን ሙስሊምነቱ እንዲታወቅበት ያደረገበትን ድርጊት ሲከውን ተገኘ። በዚያሽ ቀን ቢላል በነቢዩ ዘንድ የነበረውን ቆይታ አገባቦ ወደ ቤቱ ሲመለስ አንድ ጊዜ ወደ ካባ ጎራ ብለ በዚያ ዙሪያ የተኮለኮሉትን ጣዖቶች አዋርድ የሚል ስሜት መጣበት። ይህንኑ ተከትሎም ወደ ካባው ጥብቅ ስፍራ ጎራ አለ። የመካ ጣዖቶች እናንተ ድንዝዞች፣ መናገርም ሆነ መስማት የማትችሉ ዱዳዎች፣ እስቲ አንድ ጉዳት አድርሱብኝ እያለ ተነፋባቸው። በእጁ የመታቸው ለእነርሱ ያላቸውን ጣላቸው አሳያቸው። ምራቁንም ተፍቶባቸው አወረዳቸው። ቢላል ይህንን ሲያደርግ አንዱ የመካ ነዋሪ ከኋላው ተደብቆ ያየው ነበር። ይህ ሰው የቢላል ጣዖታቱን እንዲያዋርድ መነሻ የሆነው ነቢዩ መሐመድ የሚያስተምሩት እምነት ስለመሆኑ አልተጣጥረም። በመሆኑም ጊዜ ሳያጠፋ ወደ ኡመያ ኢብን ሐለፍ ሄዶ ያየውን ሁሉ በዝርዝር ነገረ። ኡመያ በሰማው ነገር በእንዴት ጦፈ። በተለይም ቢላል በጣዖቶቹ ላይ ተፍቶ ነበር የሚለው ነገር እንደ እሳት ያቃጠለ። በመሆኑም ቢላልን አሳማሚ ቅጣት ሊቀጣው ወደ ቤቱ ሄደ። ቤት እንደ ገባ ቢላልን ጠርቶት አንተ የማትረባ ባሪያ፣ በጣዖቶቻችን ላይ ተፍተሃል የሚባለው ነገር እውነት ነው በማለት ጠየቀው። እውነት ነው፣ የማይጠቅሙና የማይጎዱ ዱዳዎች ናቸው። ከአንዱ አምላክ በስተቀር አምልኮ የሚገባው ምንም ነገር የለም። እንዲህ ያልክ አንተም የሙሐመድ ተከታይ ሆንክ አለው። አሁን ነቢዩ ከአላህ የተላኩ እውነተኛ መልእክተኛ ናቸው። ይህንን ነገር በቶሎ አስተባበል። ቶሎ ብለህ ሙሐመድ ባመጣው መልእክት አላምንም፣ መካዎች ከአያት ቅድመ አያታቸው የወረሱት ሃይማኖት ትክክል ነው በል። እምቢ ካልክ አሳማሚ ቅጣት ይከተልሃል። ዋ ቶሎ አስተባብላለሁ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ኡመያ በእንዴት ጨሰ። በቤቱ ውስጥ ያሉት ሌሎች ባሮች ቢላልን እንዲያስሩት አዘ። ከዚያም በአለንጋ ይገርፈው ጀመር። ባለ በሌላ ኃይሉ ለጠለጠው። በሰውነቱ ላይ ሰንበር እስኪወጣ ድረስ ወገረው። በመሃሉም ቶሎ ብለህ የሙሐመድን እምነት አስተባብል እያለ ጠየቀው። የቢላል መልስ ግን አሃዱን አሃድ የሚል ነበር። ኡመያ በአለንጋ ላይ አለንጋ ቢቀያይር የሚፈልገውን መልስ ማግኘት አጥቃተው። ኡመያ ለጥቂት ቀናት ቢላልን እንዲህ ካሰቃየው በኋላ ፍላጎቱን ለማስፈጸም ሌላ ብልሃት ቀየሰ። ይህም ቢላልን እንደ እሳት በሚለበልበው የአረቢያ አሸዋ ላይ ራቁቱን ማስተኛት ነበር። ይሁን እንጂ ቢላል የሚበገር አልሆነም። ሰውነቱ በአሸዋው ረመጥ በሚተኮስበት ወቅት ሁሉ ከአንደበቱ የሚወጣው አሃዱን አሃድ የሚል ሐረግ ነበር።